The Voice of America. ዶክተር ምርራ ጉዲና የታሰሩት ያስቸኳይ ጊዜ አዋጁን ክልከላ በመተላለፋቸው መሆኑን የገለጡት የመንግስቱ ቃል አቀባይ ተጨማሪ መረጃ በሂደት ሊገኝ ቻለው ከህግ አካላት ወይም ከማዘዣ ጣቢያው እንደሆነ ተናግረዋል። የኢትዮጵያ ተቃዋሚ ፓርቲ መሪዎችን እያሰረች ነው የሚለው አባባልም ያለውን ሁኔታ አንጸባርቅም ሲሉ ተችተዋል። ዶክተር ነገሪ ሌንጮ ተቀማጭነታቸው አዲስ አበባ ለሆኑ የውጭ ሀገር የዜና ወኪሎች የሰጡትን መግለጫ የተከታተለው እስክንድር ፍሬው ተከታዩን ዘገባ አድርሶናል። ከሁለት ቀናት በፊት የታሰሩት የኦሮሞ ፌዴራሊስት ኮንግረስ መስራችና ሊቀመንበር እንደዚሁም የመድረክ ምክትል ሊቀመንበር ዶክተር መራ ጉዲና በምን ሁኔታ ላይ እንዳሉ መንግስት ማብራሪያ አልሰጠም። በዚህ ኃላፊነት ከተሾሙ የመጀመሪያ የሆነ መግለጫ የሰጡት የመንግስት ኮሙኒኬሽን ጉዳይ ጽህፈት ቤት ኃላፊ ሚኒስትር ዶክተር ነገሪ ሌንጮም አዲስ መረጃ እንደሌላቸው ዛሬ ለጋዜጠኞች ተናግረዋል። The detention of Dr. Merara Gudina is related to the state of emergency that is የዶክተር መረራ ጉዲና መታሰር ከአስቸኳይ ጊዜ አዋጁ ጋር የተገናኘ ነው። በአስቸኳይ ጊዜ አዋጁ በአሸባሪነት ከተፈረጁ ድርጅቶች ጋር መገናኘትና ማሴርን የሚከለክል ክፍል አለ። ይህንን ክልከላ በመተላለፋቸው ታስረዋል። ሌላ ዝርዝር መረጃ ቀስ በቀስ ከህግ አካላት ወይም ከኮማንድ ፖስቱ ልናገኝ እንችላለን። የዶክተር መረራ ጉዲና መታሰር የተሰማው መንግስት ተቃዋሚዎችን በተለያዩ የዲሞክራሲ ግንባታ ሂደቶች እንደሚያሳትፍ እየገለጸ ባለበት ወቅት ነው። የምርጫ ስርዓቱን ለምሳሌ ከተቃዋሚዎች ጋር በመወያየት ለመቀየር ህገ መንግስቱን እስከማሻሻልም ለመሄድ እንደሚፈልግ አስታውቋል። የተቃዋሚ መሪዎች እየታሰሩ ባለበት ሁኔታ እንደዚህ አይነት እቅዶች እንዴት ሊሳኩ እንደሚችሉ የተጠየቁት ዶክተር ነገሪ ነገሮችን ማጠቃለል አያስፈልግም ብለዋል። In the first place we should not make hasty generalization about jailing opposition leaders because an individual በመጀመሪያ ደረጃ የተቃዋሚ ፓርቲ መሪዎችን ማሰርን በተመለከተ ጠቅላላ ድምዳሜ ላይ መድረስ የለብንም። ምክንያቱም አንድ ሰው ታሰረ ማለት ኢትዮጵያ የተቃዋሚ መሪዎችን እያሰረች ነው ማለት አይደለም። ኮማንድ ፖስቱ ለምሳሌ ከተቃዋሚ መሪዎች ጋር ስብሰባ ነበረው። ከ50 በላይ በኢትዮጵያ የሚንቀሳቀሱ ፓርቲዎች አሉ እና ተቃዋሚ ፓርቲዎች የሚያሳስቧቸውን ነገሮች እንዲናገሩ እየረዳን ነው። ያስቸኳይ ጊዜ አዋጁ ተግባራዊ መሆን ከጀመረ ጊዜ በኋላ ከተነሱት ክልከላዎች አንዱ ዲፕሎማቶች ከአዲስ አበባ 40 ኪሎ ሜትር ራዲየስ ውጪ ያለ ፈቃድ እንዳይጓዙ የሚያሳስበው ነው። ሌሎች ክልከላዎችም እንደዚህ ቀስ በቀስ ሲነሱ እንደሆነ የተጠየቁት ሚኒስትሩ ተከታዩን መልሰዋል። Instead of lifting some of the provisions one by one, even the government is opting for የተወሰኑትን የአዋጁን ክፍሎች ተራ በተራ ከማንሳት ይልቅ ሁኔታዎች ከተሻሻሉ መንግስት አዋጁን ሙሉ በሙሉ ማንሳቱን ሊመርጥ ይችላል። ኮማንድ ፖስቱ አንዳንድ ክልከላዎችን ደረጃ በደረጃ እያነሳ ያስቸኳይ ጊዜ አዋጁን ለስድስት ወራት ያስቀጥላል በሚል መተንበይ አንችልም። ምናልባት ኮማንድ ፖስቱ በጥቂት ቀናት ወይም ሳምንታት ውስጥ በእነዚህ ነጥቦች ላይ መረጃ ሊሰጥ ይችላል። አዲስ መረጃ ሲሰጥም ተገቢ ምላሽ ሊገኝ ይችላል። በኢትዮጵያ ያለው የጸጥታ ሁኔታ መሻሻሉን ዶክተር ነገሪ በጋዜጣዊ መግለጫው ተናግረዋል። አንዳንድ አገራት ወደ ኢትዮጵያ ለመጓዝ ለሚያስቡ ዜጎቻቸው ያወጡትን የጉዞ ማስጠንቀቂያ እያነሱ መሆኑንም ጠቁመዋል። ጀርመን፣ ስፔን እና ብሪታንያ ደግሞ በመስፋሪነት ተጠቅሰዋል። ዩናይትድ ስቴትስን ጨምሮ ሌሎች አገራትም ተመሳሳይ እርምጃ እንዲወስዱ ዲፕሎማቶቻቸውን የማስረዳት ስራ እየተሰራ መሆኑን አስታውቀዋል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።